ሄይ ጋይስ ታናችሁ ወንዴ ናችሁ? ዲቦራ ነኝ። ዛሬ እንደ ጸጉር ቪዲዮ ይዤላችሁ መጣሁ። የዛሬ ጸጉር ደግሞ ከዚህ ከአማንዳ ሄር የመጣ ጸጉር ነው። ይሄ ድርጅት ለእናንተም ለኔም አዲስ አይደለም፣ ስለዚህ ብዙ ስለ ድርጅቱ አላወራችሁም። ነገር ግን የጸጉሩን ኢንፎርሜሽን፣ ሊንኩን፣ ሁሉ ነገር ታች አስቀምጥላችኋለሁ። ስለዚህ እራሳችሁ ሄዳችሁ ቼክ ማድረግ ትችላላችሁ። እኔ ዛሬ ማሳያችሁ ጸጉር ይሄንን የመስለው እንደምታዩት በጣም የሚያምር ጸጉር ነው። ከቦክስ ውስጥ እንደወጣ ትንሽዬ ሌሱ መስራት ያስፈልገዋል። እሱን ቪዲዮ ላይ ነግራችኋለሁ። በተረፈ ግን 24 ኢንች ቁመት ያለው 250 ዴንሲቲ በጣም ብዙ የሆነ ጸጉር ነው እና እናንተም እንደምትወዱት እንደሚስማማችሁ ምንም ጥርጥር የለኝም። አሁን ለምንም ብዙ ሳላወራ ጸጉሩን እንዴት እንደዚህ እንዳረኩትኝ ላሳያችሁ። እሺ ጋይስ፣ የዛሬው ጸጉር ደግሞ ከመግቢያው እንዳያችሁት ከዚህ ከአማንዳ የጸጉር ድርጅት ከአማንዳ ያነሳሁትኝ ቆንጆ ጸጉር ነው የሚሆነው። ይሄ ድርጅት በጣም ቆንጆ ጸጉር አላቸው። ሄዳችሁ ቼክ አርጋችሁ ማታውቁ ከሆነ ወይ ደግሞ ከዚህ ገዝታችሁ ማታውቁ ከሆነ ሄዳችሁ ቼክ አርጉ። በጣም ቆንጆ እቃ ስላላቸው ቦክሳቸው ሲመጣ እንደዚህ ሁሌ ዳሜጅ ሆኖ ነው የሚመጣው። በጣም ትንሽዬ ስስ ቦክስ ስለሚጠቀሙ እኔ እንዳስተዋልኩት ከሆነ ያኔ ጸጉር እንደዚህ ቆንጆ ሆኖ እዚህ ውስጥ አለ። እንደምታዩት ውስጥ ያን ያህል ብዙ ነገር አታገኙም። ይህንን የመሰለ አይላሽ አለ ቆንጆዬ። ሌላ እዚህ ወረቀታቸው ውስጥ ደግሞ የዊግ ካፕ ታገኛላችሁ። እኔ ዛሬ ማረገው ጸጉር ይህንን የመሰለ 24 ኢንች ቁመት ያለው 250 ዴንሲቲ ነው። ስለዚህ ብዛት ያለው ጸጉር ነው የሚሆነው። ዛሬ ምን አይነት ስታይል እንደማረግ አላውቅም። ጸጉሩ ገና ከፓኬጁ ሲወጣ ተመልከቱ፣ እንዴት የሚያምር ውብ ጸጉር እንደሆነ ይታያችኋል። ቁመቱ በጣም ብዛት እንዳለው ደግሞ ገና ከሆኑ እርግጠኛ ነኝ። ሌስ ስትራክቸሩ ደግሞ ፊቱ ዞሮ አድርጌ ሳሳያችሁ ይህንን የመሰለ ሌስ ነው። እንደዚህ እጄ ላይም ደግሞ አድርጌ ያሳያችኋለሁ። ትንሽ ነጣት አለው። ስለዚህ ብሊች ብታደርጉ አሪፍ ነው። እኔ ግን ብሊች ስለማላደርግ ፋውንዴሽን ቀባውና ከግንባሬ ጋር ከጭንቅላቴ ጋር ብለንድ አደርገዋለሁ። በተረፈ ይህንን የመሰለ 13 ሌስ ስትራክቸር ዲፕ ክፍያችሁ እንደልባችሁ ማድረግ ትችላላችሁ። ይህ በጣም የሚያምር ብዛት ያለው ፀጉር እንደሚሆን እርግጠኛ ነኝ። እሺ ገና ጭንቅላቴ ላይ አድርጌው ያለ ሁኔታ ይሄን ነው። እንደምታዩት ሌሱ ማለት ነው ትንሽ ንጣትነት አለው። ያን ያህል መጥቶ ወዲያውኑ ብለንድ የሚያደርግ አይደለም። ስለዚህ እሱን ያው እናንተ ማለት ነው በደንብ መጫወት ያስፈልጋችኋል። አለ ብሊች ማድረግ ካስፈለገ ብሊች አድርጉ። እኔ ዛሬ ዝም ብዬ ፋውንዴሽን ቀባውና ከጭንቅላቴ ጋር መሳስለዋለሁ። ከርል ፓተርኖቹንም በጣም ነው የወደድኩትኝ። እውነት ለመናገር እንዲሁ ሳልተው አልቀርም። በጣም ያምራል። የክፍያዬን እንደተለመደው የጎን ክፍያ ለማድረግ እያሰብኩ ነው። በጣም ያምራል ብዬ አስባለሁ። እንደዚህ ጥሩ መከፈል ይችላል። ስለዚህ አያችሁት፣ የሆነ ፀጉር ሌየር አለው። እንደምታዩት ፊት ለፊቱ እንደዚህ አጠር ያለ ነው። ስለዚህ ያምራል ብዬ አስባለሁ። እንዴት አድርጌ ስታይል እንደማደርገው ልይና ተመልሼ ልምጣ።